ይህንን ቪዲዮ አይታችሁታል? ንግድ ባንክ በከፍተኛ ሁኔታ ተዘርፌያለሁ ብሏል እና ከዚህ ጋር በተያያዘ እንግዲህ በጣም ብዙ የተባሉ ነገሮች አሉ። ነገር ግን ትክክለኛ መረጃ ወይም ደግሞ ምክንያቱ ምንም የተገለጸ ነገር የለም። አፈራው አገባ ጋይስ። እኔ መጀመሪያ ኤአይ ነው ብዬ ነበር። በቃ ግብት ስጥ ለእግዚአብሔር መንግስት ዘር ነዝራ ስል ቻውቻው የምትሉ ሰዎች ለምን ትጽፋለ? ቃጥላተል መስጣት ሲባል የምትናደር ሰዎች ይሄ ፕሮፐርቲ መንፈስ ነው የሚያስቸግራችሁ። This is the poverty spirit. የድህነት መንፈስ ያላችሁ መስጣት አይፈልጉ። በነገራችን የድህነት ጭቆና ያለ ሰዎች መስጣት ሲባል ትንቢቶን ብቻ ነው የሚቀበል። መስጣት ሲባልና ወደው ሰላም ሰላም፣ እንዴት ናችሁ? ዲ ቻናሌ ቤተሰቦች፣ ዛሬም በተመረጡ እንዲሁም ሰሞነኛ መነጋገሪያ በሆኑ ቪዲዮዎች ተመልሻለሁ። አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጠየቁ ወደ ዛሬ ቪዲዮ ያልፋለሁ። ከስድስት ሰዓት እስከ ዘጠኝ ሰዓት ባለው ጊዜያት ነው፣ በ07 ማለት ነው። እናም ከዚህ ጉዳይ ጋር በተያያዘ ምንም በምን ኬዝ እንደሆነ አልታወቀም፣ ወይም ደግሞ ምክንያቱ ምን እንደሆነ ማንም በግልጽ እየነገረን ሰው የለም። ነገር ግን ተዘርፌያለሁ ብሬን መልሱ እያሉ ደግሞ ተዘርፌያለሁ ብሬን መልሱ የሚል ቅሬታ ብቻ ነው የሰማነው ከንግድ ባንክ እና እስካሁን ማስመለሱንም በግልጽ ያወቅነው ነገር የለም። እና እስኪ እናንተ ሀሳባችሁን በኮሜንት ጻፉልኝ። እነዚህ ሰዎች ይመልሱለታል ወይንስ ምንድን ነው የሚባለው? ማለቴ ይህን እኮ አጋጣሚ ብናገኝ እኛ ምን እንጠቀማለን? አይደል በነፃ ጠይቀኸው የሚያወጣል ኤቲኤም ካለ ለምን አልጠቀም? እኔ እጠቀማለሁ። ያ ማለት ሲስተማቸውን ማስተካከል የራሱ የባንኩ ችግር ነው እና የባንኩ ኃላፊነት ነው የሚሆነው እንጂ ሰው ማውጣቱ ምንም ትክክል ነው ብዬ ነው ማስበው። በዚህ ሰዓት ገንዘብ አስፈላጊ ነው። ሁሉም ሰው ገንዘብ በሚፈልግበት ሰዓት እንደዚህ አይነት እድሎች ማቃ ሁለተኛ እድል ደግሞ ቢሰጠን ጥሩ ነው። እኛም ተፍ ተፍ እንበል። ማታ ከሲቢኢ በ100,000 የሰራው ጀለስ ተኝተህ እንዳልረብሽ ብዬ ነው ያልደወልኩት ሲለ ግን እኮ የማይዋሸው ነገር ሁላችንም ቢሆን ነግረውም ቢሆን እናወጣ ነበር። ችግሩ አልደወሉልንም፣ የደወለም ሰው የለም። ለምን ይዋሻል? ገንዘብን ማንም የሚጠላ ሰው የለም። ባለቤቱ ራሱን ማስከበር ያለበት ራሱ ነው። ሲስተማቸው መጠበቅ ያለባቸው ራሱ ባንኩ ሲስተሙን በደንብ ፕሮቴክት ማድረግ ይገባዋል። ምክንያቱም በሚሊዮኖች የሚቆጠሩ ሰዎች ንግድ ባንክ ተጠቃሚ ናቸው እና በጣም ትልቅ ትራንዛክሽን የሚያካሂዱ ትልልቅ ባለሀብቶችም ጭምር ንግድ ባንክን ነው የሚጠቀሙት። ከዛ አንግል ፕሮቴክት ማድረግ ያለበት ወይም ደግሞ ሲስተሙን መጠበቅ ያለበት ራሱ ንግድ ባንክ ነው። እንደዚህ አይነት አለባበስ መልቀቋ ምንድን ነው የሚያስተው? አርቲስት ናት። ብዙ የሚያደንቃት ሰው ብዙ የሚወዳት ሰው አለ። ደስ የሚል ድምፅ አላት። በድምፃዊነቷ ያው ታዋቂ ነች እና እሷን የሚከተሉ ሰዎች አሉ። እሷን ለሚከተሉ ወጣቶች ምንድን ነው ይሄ አለባበስ የሚያስተምረው? እኔ አልተመቸኝም። እና እንደዚህ አይነት አለባበስ ትልቅ ሴት ናት እናትነት የሚመስል አለባበስ ብትለብሱ ደስ ይላል። ጊፍተሮች ግን በቲክቶክ ጊፍተሮች ጊፍት እየሰጣችሁ አይደለም። ይሄ ፖቨሪቲ ስፓራይት ይባላል ብሎናል አንድ ወንድማችን፣ ፓስተር ወንድማችን። ፖቨሪቲ ስፓራይት ለእግዚአብሔር መንግስት ዘር ነዝራ ስል ቻውቻው የምትሉ ሰዎች ለምን ትጽፋለ? ቃጥላተል መስጣት ሲባል የምትናደር ሰዎች ይሄ ፖቨርቲ መንፈስ ነው የሚያስቸግራችሁ። ዲስ ኢዝ ዘ ፖቨርቲ ስፒሪት። የድህነት መንፈስ ያላችሁ መስጣት አይፈልጉ። በነገራችን የድህነት ጭቆና ያለ ሰዎች መስጣት ሲባል ትንቢቶን ብቻ ነው የሚቀበል። መስጣት ሲባልና ወደው ላት ብሎ የሚሄዱት በችርችር እኮ ነው። ወላሂ በገዛ እዚህ ቸርች ላይ ስናቀል መስጣት ስትል ነው ብድቅ ብሎ ቲቶ ይላል። ኢየሱስ ያድናል። ስለዚህ መስጣት ሲባል ነው ላጥ ብሎ ይሄዳል። ማን ሞኛል? መስጣት ሲባል የምናደድ ከሆነ ለአንተ ቁጭ በዚህ የሚጸለ ጸሎት ምን ዝጋ ዝም ብሎ ለማውራት ነው እንደመጣሁት። ወንጌል እየሰራሁ ወንጌልን መደገፍ አለ። ቸርች ስትገባ ስርዓት ማባ እየሰጠ አለ። ይህም እኮ ቸርች ነው። በጣም ተናዷል ወንድማችን። ፓስተር ማን ነው? እንደዚህ አታናዱ። ጌታ ኢየሱስ ክርስቶስ ይባርካችሁ። ስጡ ስትባሉ ቻው ብላችሁ የምትወጡ በላይብ ላይ ጥሩ አይደለም። ስጡ እየሰጣችሁ
ፖቨርቲ ስፕራይት ነው ይሄ ቪዲዮ በጣም እየተዘዋወረ ነበር እና ደግሞ ትልቅ ሰው ነው ያገባም ሰው ነው እና እንዴት እንደዚህ ሊሆን ይችላል ማነጋገሪያው ነው አንዳንዶቹ ተቀብለውታል ነገር ግን ይሄ ፕሮሞሽን ነው ሊሆን የሚችለው ሰውየውም ዝም አለ አውቆ ያው ፕሮሞት አድርገውታል በደንብ ሰርቷል ጎበዝ ነው በጣም መጭቶኛል Guys, I'm not going to Hello. Hello. አቤት how winish እንዴ ይቅርታ ተሳስቼ ተሳስቼ ነው ደስ ይላል አንተ ምን እንደማይፈልጋት ተናግሯል ምን አርግ ልጁ ታዲያ ተሳስተን ያነሳችሁ እንትን ብለሽ ነበር እንታረ ሌላ ነው ዳናይት መክበብ እንዴት መጣለህ? ብዙ ጊዜ ሚዲያ ላይ ምናምን ሰው ደስ የምትለኝ ሴት ነች። የሴት ስም ሲባል የእሷ ስም ነው የሚመጣልህ። ቲቪ ላይ ባለ እንዴት ስም አልጠራህም? የሴት ስም ጥራልኝ ነው ያልኩህ አይደለ? ነው ሴት አይደለሽም ነው ያው የመሰለኝ የሚታወቅ ሰው ምናምን መስሎኝ። ከኔ ውጪ ከኔ ውጪ ነው የምትፈልገው? አንቺ እኮ ለእኔ ሴት ልክ ነሽ። ምን ለማለት ነው? አንቺ እኮ ማለት ነው አጨለመችው ይሄ ጥፊ ይሄ ጥፊ ተረጋጋ ግን ምንድን ነው መቼ ነው የሚያበቃው ይሄ ጥፊ አንተ ለምንድን ነው ልጅ የምሳም በላ የተማሪ ምሳ የሚበላው አስተማሪ ደፋር ካሁን በኋላ በትበላበት እከሳለሁ እከሳሽኝ ተረባ አስተምር የሚል ህግ የለም ምን አይነት አይናውጣ ሰው ነህ አንድ ጥያቄ ልጠይቅሽ ለአባቱ ምግብ አሰጪው እሰጣለሁ እኔ ደግሞ የውቀት አባቱ ነኝ ስለዚህ ምን ችግር አለው በስጪኝ እያው መምህር ጎበዝ ልጅ የእናትህ እጅ ይባረክ እንብላ የተማሪ ምሳ አጉርሰኝ እስቲ አጉር ሰይን ደስ ይላል። ከሰሞኑን በሚዲያ ማነቀ በ65 አመታቸው ነው የወለዱት ማርገዛቸው ሁሉ አይታወቅም ማርገዛቸውን ሳታውቅ ነው የወለደችው ጋገራ የሆኑት በ65 አመታቸው የወንድ ልጅ እናት የሆኑት ወይዘሮ ስንዱ ሰውነት ማርገዛቸውን ሳያውቁ በሰላም ተገላግለዋል። ታዲያ ወይዘሮዋ ከዚህ በፊት አንድ ጊዜ አርግዘው ጽንሱ ከተጨናገፈባቸው በኋላ ወልደው ልጅ ለመሳም አልታደሉም ነበር። ታዲያ በ65 አመታቸው ባላሰቡበትና ተስፋ በቆረጡበት ወቅት ወንድ ልጅ ወልዶ ለመሳም በቅተዋል። ቀጥታ ድልፍሬን ድልፍሬ ደግሞ ስነ በድንገት ገባሁ። ምን ሆነሽ ነው ስሉኝ አሞኝ አልኳቸው። ምን ሆነሽ ስሉኝ ፈሳሽ ተቶኝ አልኳቸው። እንዴ አሁን ምን አይነት ፈሳሽ ስሉኝ እኔ እንጃ አልኳቸው። ከዛ ሳይኝ እርጉዝ ነኝ እንዴ አንቺ ቀንሽ ደርሷል ምን ሆነሽ ነው አለኝ። እኔ አላቅም ቀን የሚደርስ እኔ አላቅም። ከዛ ዋን ራሱ ራጅ የሚያነሳው መጣና ደወሉለት መጣ ጥላም አልያዘ ያችን ፌስታል ቅንጭላቱ ላይ አድርጎ መጣ ራጅ አነሰ። እንዴ እንደዚህ ስተኝ የሚገርም ነው። እንደዚህ አይነትም ተአምር ተፈጥሯል። በዚህ ጉዳይ ላይ ሀሳብ አስተያየታችሁን በኮሜንት ጻፉልኝ። ቤት ለመግዛት ፈልጌ ነበር ማን እንደመጣ ተመልከቱ። በእርግጠኝነት ኮሜዲያን ነው። ቆይ ኮሜዲያን ና። አረ አይደለም ስንት ነው በወር የምታገኘው? እኔ 5000 እጮኛዬ ደግሞ 20000 የእሷን ብር ተማምነሽ ነው ቤት ለመግዛት የተሳፈጥሽው? ቤቱን ትሸጡልኛል አቻ ሸጡልኝ። ቤት ከመግዛት በፊት ግን መጀመሪያ ደሞዝን ማስተካከል አይቀድምም? በአሁን ሰዓት እየኖርክ ያለው ከማን ጋር ነው? ከእናቴ ጋር። የቀበሌ ነው አይደል? የቀበሌ ስንት ናችሁ ቤት ውስጥ? በዛታችን ምን ይሰራልሃል? 6 ቀን ምን ታረጋለህ መሰለህ? እናትህን ቤት አካፊኝ ይበላት። ስለዚህ ለ6 የውሻ ቤት የውሻ ቤት የምታክል ቤት ይደርሳችኋል። እሱ ውስጥ አንተ የራስህ ድርሻ ውስጥ አግብተህ ልጆችን ወልደህ መኖር ነው። ይህም የሚሆነው ደግሞ እጮኛህ አንተ የምትለወጥ ሰው ስላልሆንክ ለተሻለ ወንድ ጥየቅ ሄጃለሁ ብላ ቴክስት እስካላረገችልህ ድረስ። እህ
አሁን ኤርፖርት ያለው ሲቹዌሽን አለን ወዴት ነው ወደ ዱባይ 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 አይ ጥሩ ቲክቶከር ነኝ አታቀኝ እንደ ማንኛውም ቲክቶከር ዱባይ ድረስ መለስ አይ ጥሩ የትምርት ማስረጃ ቲክቶከር ነኝ አልኩ እኮ አባ ዱባይ ድረስ ይብት ቲክቶከር ነኝ እንትን ነኝ ምን አገባኝ ነው ተመራ አልተማርኩም አረ አልተማርኩም አባ አልተማርኩም ቲክቶከር ነኝ አልኩ አንተ ደደብ ማስተርስም የለህ ምንድነው የምትለኝ አንተ ሰውዬ እየቀረጽክ ነው እየቀረጽኩ ነው አሁን አልፈላ አልፈም እሺ ና አለፍ አለፍ አዎ አለፍ እሺ ፓስፖርት ግን ይልኝ ለዚህ ሳይሻል አይደለም ከፈቀዱላችሁ በቃ ሂድ ሲደርስ ታመጣ አልደረሰልም ሆኖ ነው አልደረሰም በቃ ችግር የለም እንረዳቸዋለን እኮ ያስቸግራሉ ነቀዋለን ኧረ ና አለፍ አለፍ ሂድ ሂድ ቪዛም የለኝም ቪዛ የለም የት ነው የምትሄደው ዱባይ እዛ ይሰጣል ችግር የለም አንተ ሂድ ግን እየቀረጽኩ ለለፋ አዎ የቡና ባንክ ደብተር አለ አለኝ አዎ በቃ እሱን አሳያችሁ ችግር የለም እንደ ፓስፖርት አዎ ሆሞፊሊያ ኬዝ አለብኝ ምንድን ነው ሆሞፊሊያ ሆሞፊሊያ ማለት በዘር ነው የሚመጣው እሺ ለምሳሌ እናቴ የበሽታው ተሸካሚ ናት ግን ህመሙ አያማትም አሁን ለምሳሌ ለምንድን ነው ብትይኝ እዚህ ጋር ምንድን ያበጠ ችግራሱ ነው ዛሬ ይቻላል አይደለ እሺ አሁን ይሄ ደሜ መፍሰሽ አፈልጓል የኔ ደም መፍሰሽ አፈልጓል ኦኬ ጠቁሯል አዎ አሁን ደሜ መፍሰሻ ስለፈለገ መፍሰሻ ቦታ አጣ አሁን አንድ ጊዜ አሁን እዚህ ላይ ቀደድ ካለ እኔ ሞታለሁ ስማሙት እንዴት መቆም አይችልም እንደ ኢትዮጵያኛ እኔ 300 ኛ ነኝ ጀስት ብዙ አሉ በያስባለሁ በእንደዚህ አይነት ነገር ላይ ግን ማንም ድምጽ የሚሰጣቸውም ሰው የለም ገኒ በዚህ አጋጣሚ ማለት አላቆም እኔ አላቆም ብዙ ሰው አያቆጥም እንደውም ቲክቶክ ላይ እንደዚህ ዶክተርና አናግሬ ሆነበረ እና እንደዚህ ቢያንስ በተሰጧቸው ዕውቀቱ ቢኖር አሁን ለምሳሌ አሁን በቅርብ የሞተ ዘመዳችን አለኛ 14 አመት ልጅዋ ቢጫው በያዘው መርፌ ተወጋ ሞተ ብለምን መፍሰሻ ነው የሚፈልገው አልቆ ማለት ሲወጋ መርፌ ሲወጋ በግርዛት ተሞቻለ እና በግርዛት በእናም ይሄ በሽታ የሚያጠቃ ወንድ ልጅ ብቻ ነው ሴቷ ልጅ አሁን ተሸካሚ ናት ግን አሁን ቢቆርጣትም ምንም ብትልም ከወንድ ልጅ ላይ ሲሆን ነው ወንድ ልጅ አው ወንድ ልጅ ያዛ ህመም ይሸከማል ይተላልፋል በቃ ይሄ እኔ ላይ ይቀራል እኔ ሴት ልጅ ወልድ ሴቷ ልጅ ደግሞ የዛ ህመም ተሸካሚ ትሆናለች ይግድ ይተላልፋል አ ይያል ይሄዳ ኢትዮጵያ ውስጥ ከምን ያለው መርፌ ነው የምትሰጠሽ እሺ መርፌ ነው የምትሰጠው ያቺ መርፌ ተወስጃለሽ ደምሽ እንዲረጋ ለማረቂያ ማለት ነው እሷም ኢመርጀንሲ ስትሆኝ ነው የሚሰጥ አይገኝም የለም የለም አዎ ምን እንደሚባለው ሆሞፊሊያ ይባላል ህመሙ ሆሞፊሊያ ኦኬ መድኃኒቱ አይ ፋክተር ነው የሚባለው ፋክተር ሆሞፊሊያ መድኃኒቱ ህመሙ ነው አዎ ፋክተር የሚባለው መድኃኒቱ ነው አዎ ጊዜያዊ ነው አዎ በቃ መርፌ ትወጊያለሽ ለጊዜያዊ ነው የሚጠቀመው ምን ያህል ጊዜ ቆይላል ጀስት ኦፕሬሽን አውል ተደረገ ከሆነ ያንን ተወክተሽ ከዚያ በኋላ ለሆነ ቺንካም ድረስ ትንሽ አግድልሻል ኦኬ እንጂ አሁን መድኃኒቱን አናገኝም ህክምና ውጭስ የለም ህክምናው ህክምና ውጭ አለ አለ አዎ ሂል ለማድረግ እዚህ ላይ በጣም ነው የሚንከባከቡሽ ምናምን ኢቭን ከብዙ ነገር ለራሳቸው ቤት ይሰጡሻል ለራሱ መደበው ምናምን ጅቡቲ ዜጋ ነህ አዎ ዜጋ ነህ አሁን አክሰሱ ቢኖር እዛስ ምድ ህክምና አለው ጅቡቲ ነው ይችላል አጣራው አጣራው አዎ እሺ እዚህ ግን አሞክር ያለው ይሄን ያለው ነገር አዎ እዚህ አሞክር ያለው ያለው እና አሁን ድንገት የሆነ ነገር ቢወጋስ አሁን መፍሰሻ ስላጣ ነው እንደዚህ ያረጋል ያበጠው አዎ የማል በጣም እንዴ ባለፈው ቅርጽ ይብሰርገኝ ሶሪ በዚህ ያጋጣሚና ልክ ስመጣ ክራንቹዋ የኒቺ አልቃለች ጎማዋ ኦኬ አርጅቷል አዎ እና ልክ አስፓልት ልሻገር ስል ብድጋር ወፈረጠ ከዛ ምን ላርክ በጣም አመመኝ ምናምን እንደገና ጓደኛ ተጠርቶ ምናምን እንደገና ሆስፒታል እጪ ምናምን ተነሳኝና ከዛ አሁን ደግሞ ልክ ምን ነው አልኩኝ እንደዚህ እንቅፋት የሚበዛብኝ ምናምን አልኩኝ አንቺ ጋር ደውዬ ቀጠሮስ ይችላል አዎ ከዛ አመመኝ ቃል ላይ ምናምን ያዘኝጬ ምናምን ምንድነው ደግሞ ምናምን ስል ትላንትና አሳዝናል ግን እኔም ዛሬ ገና ነው የሰማሁት እንደዚህ አይነት በሽታ መኖሩን በራሱ እስኪ ብታቁ ዶክተሮች ካላችሁ አሳባችሁን በኮሜንት ጻፉ አሃ ባስልኪን ተበልጭ ነው በእናታ አንደስተው የመገናኛ ሌባ ኖርማል ነው ደው
ሄሎ አባ ስልክ ገዛሉ ያልከኝ ልጅ ነህ? በቃ ምናቆው ታጠብቀኝ። እሺ ካሽ ወዴት ነሽ አባ? ስልኬን ስጪኝ። ወዴት ነው ማለት? ስልኬን ስጠኝ እንጂ። ስልኬን ማለት አሁን ያስደወልኩን ስልክ ስጠኝ እንጂ። ለምንድን ነው ያስደወልከኝ? አስደውለኛል አልከም? አስደውለኝ ማለት ስጠኝ እንጂ ስልኬን። ስጠኝ ማለት ስልኬን ስጠኝ አባ። ምን ነው ስልኬን ስጠኝ ማለት? ሲጀመር ስልኬን ስጠኝ። ስልኬን ማለት አረ አባ ምን ሆነህ ነው? እኮ ለምንድን ነው የምሰጠህ? ንብረቴን መልስልኝ። ንብረቴን ማለት ስልኬን መልስልኝ። እኮ ለምን ሆነ? ስልኬን እኮ ነው መልስልኝ። ለምንድን ነው መልስልኝ? እሺ ለቀህ አዋሪኝ። ለምንድን ነው ለቀህ? እሺ ልቀቀኝ። እኮ ና አናግረኝ። አረ ልቀቀኝ። ና እንጂ አናግረኝ። ልቀቀኝ። ና አትስማሙ ትችላላችሁ፣ ግን እኔ ያለ እድሜው ለፍላፊ ህፃን ደስ አይለኝም። ላይክ ኖ ኖ አ እሸቱ ላይ የሚቀርቡት ጭጭዎች አሉ። አይ ሚን ሳም አር ኪዩት አፋቸው ስላልተፈታ ግን የሚያወሩት ነገር አይደለም። ግን አንዳንዶቹ ዋት ደ ሄል ኖ ጩጪ እንደ እድሜ ጭቃብ ኳብሮ ስማም መግረፍ ነው የሚያምር። ማለት የኔ ልጅ ቢቱን ዊኒ እንዴ እንደምን ልጋት ብዬ ነው ኤቭሪ ታይም ሳያቸው እንደሱ ብዬ ነው ማስበው። አው ግን ሁሉም በእድሜው ሲሆን ደስ ይላል መሰለኝ። ልጅ ልጅ ሲሆን ነው ደስ የሚለው። የሆነ ጭቃ ማውካቱ ምናምን እንዳለው ነው። በዚህ ሰዓት ጭቃ አውኪ ከባድ ነው፣ ማንም ይሰማሽ የለም። ራስሽ አውኪ ነው የምትባየው። ነገር ግን የሆነ ልጅ ልጅ ሲመስል ነው ደስ የሚለው እና ትክክል ናት። እስኪ ሀሳባችሁን በኮሜንት ጻፉልኝ። ይህን ቪዲዮ አንዴ ተመልክተ ነው እንመለስ። ምን አርጉ ነው የምትለው? ሸበለው ሞሎ ያቋም ፈጫጭ ሸጊዬ ተነስ እና ይሁት ነው ጭባ። ምን አባ እያረክን ያለው? እስቲ የኛውን ደግሞ አንዴ ነው ራሷ ሶ አንተም ብሎ መካሪ። በሁለቱ ዳንሶች መካከል ምን አይነት ልዩነት ይታያችኋል? ያም እየደነሰ ነው፣ ይሄኛውም እየደነሰ ነው። እንደኔ በሁለቱ ዳንሶች መካከል ያለው ልዩነት ዳንስ የመቻልና ያለመቻል፣ የሚያምር ዳንስና የማያምር ዳንስ መሆኑ ብቻ ነው። ያኛውም ኢንተርቴን እያደረገ ነው፣ እየተዝናና ነው። ይሄኛውም እየተዝናና ነው፣ በራሱ ሙድ ያንፈታያል ነው። ዳንስ ደግሞ ስታንዳርድ የለውም። አንድ ሰው በፈለገው መልኩ በራሱ ሙድ ነው የሚደንሰው። የግድ እንደዚህ መደነስ አለብህ ተብሎ የተቀመጠ እንትን የለም። ደስ ባለው መልኩ ይደንሳል። ምክንያቱም የሚደንሰው ለራሱ እስከሆነ ድረስ ኢዝ ኖት ዳንሰር። ዳንሰኛ ሰዎችን ኢንተርቴን ሊያደርግ የወጣ ዳንሰኛ አይደለም። የሆነ ስቴጅ ላይ ወጥቶ ሊያስደምም የወጣ ዳንሰኛ ሳይሆን በራሱ የቲክቶክ ፔጅ ላይ ሊዝናና የወጣ ልጅ ነው። ጀስት ዳንስ እያደረገ ነው። ኢትዮጵያውያን ምን አይነት ችግር ነው ግን የተጸናወተን? ራስን መመልከት ሳንችል ወደ ሌላው መጠቆም። በቃ አሁን ይሄ ልጅ በራሱ ሙድ ፈታ ያለ ነው። ምን ያርግ እስቲ? ምን አረገ? ምን አረገ እስቲ? ውጣና ህይወትን ቀይር፣ አንተም ቀይር። እሱም ቲክቶክ ላይ ነው እየደነሰ ያለው አይደል? አንተም እየደነስክ ነው ቲክቶክ ላይ። አንተም ቀይር ደስ ይላል። ህይወትን ቀይር ከምትል አንተ ውጣና ከዚህ ራስህ ህይወትን ቀይር። ሁ አር ዩ? ማን ነህ አንተ ልጅ የምታደርገው? ፕላስ የሱዳንስ የሚያዝናናቸው ብዙ ሰዎች ይኖሩ ይችላሉ። ዳንሱ የተመቻቸው ይኖራሉ። አታውቅም እኮ። ምርጥ አይዲያ፣ ምርጥ። በጣም ተመችቶኛል። የዛሬ ቪዲዮ ይህን ይመስል ነበር። ፈታ እንዳላችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስክመለስ ሰላም ሁኑ፣ ይመቻችሁ።